ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች እንደምን አላችሁ ክብር ለንጉስ ይሁን ዛሬም በዚች በተወደደች ቀን ይህን ውድ የሆን የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን ዛሬ የህይወት አቋምን ሊቀይር የሚችል እውነትን ከመጽሐፍ ቅዱስ ላይ ይዤላችሁ መጥቻ አለው የምናገርበት ሀሳብና እርሱ ያለው ግፈኞች የሚል ነው ይህን ሀሳብ ይዤ የምነሳው ደግሞ ኢየሱስ ክርስቶስ ካስተማርበት ከዛ ክፍል ላይ ነው ክብር ለኢየሱስ ይሆን ማቴዎስ 11 ላይ ያለን ቃል ነው ከቁጥር 11 ጀምሮ የማይረሱ ቃሎች አለ ምሳሌ ዮሐንስ 10 10 ህይወት እንዲሆንላችሁ እንዲበዛላችሁ መጣው የሚለው ያለው እዛ ላይ ነው ልክ እንደዛው ማቴዎስ 11 የማይረሳ ክፍል ነው ስለዚህ ማቴዎስ 11 ላይ እንደዚህ ይላል እውነት እላችኋለሁ ከሴት ከተወለዱ መካከል ከመጥሙቅ ዮሐንስ የሚበልጥ አልተነሳ ይህን እየተናገር ያለው ጌታ ኢየሱስ ክርስቶስ ነው ስለ መጥምቅ ዮሐንስ ጥያቄ በተነሳበት ሰዓት ላይ ያንን ለማብራራት የተጠቀመው ነው ሲናገር ምን አለ መጥምቅ ዮሐንስ እንግዲህ ታውቃላችሁ ታስሯል ተይዟል ከዛ በኋላ የተደረገበት እናውቃለን መጨረሻ ላይ በግፍ እንደተገደለ እናውቃለን ስለዚህ በዚህ ጉዳይ ላይ ጥያቄ ነበረባቸው ይህን ጥያቄ ለማብራራት ጌታ ኢየሱስ ክርስቶስ የተጠቀመው ክፍል ነው እዚህ ምን አለ ከሴት ከተወለዱ ከመጡም ዮሐንስ የሚበልጥ አለ የሚገርመው ከሴት የተወለደው ማንም የማይበልጠው መጥም ቆሐንስ ከሴት የተወለደ አንድ ኃጢአተነኛና ግፈኛ ንጉስ እንዳሰሩ እናያለን ማንም የማይበልጠው እሱ ከሴት የተወለደ ማንም አይበልጠውም የተባለ መጥም ቆሐንስ ግን ከሴት የተወለደ አንድ ንጉስ በግፍ ለዛውም በመጥምቁ ዮሐንስ ስህተት አደለም የታሰረው በራሱ ስህተት የታሰረው በንጉሱ ስህተት ነ የታሰረው እንግዲህ ንጉሱ ባጠፋው ኃጢአት የታሰረ ነው ይህን ለማብራራት ነው ጌታ ኢየሱስ ክርስቶስ ይህን ሀሳብ ያነሳው ከዛ ምን አለ ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስት ሰማይ ትገፋለች ግፈኞችም ይናጠቋታላል በዚህ ምን ማለት ነው መጥምቁ ዮሐንስ የመታሰረው ምክንያት ግፈኞች ወይም ደግሞ መንግስት ሰማይ ምስልም ስለምትጋፋ እኔ እስካለው በዘመን ድረስ እስከ ዛሬ ድረስ ይልመን ማለት ነው ኢየሱስ ክርስቶስ ይሄን ነገር እስከተናገረበት ይሄን ነገር እስካስተማረበት ቀንና ሰዓ ድረስ የሚገልጥ ነው ስለዚህ እስከዛ ቀን ድረስ መንግስተ ሰማይ ምትላለች ትገፋለች እንደውም አዲስ ትርጉም መንግስተ ሰማይ በብዙ ትገፋለች ይላል ስለዚህ የምትገፋ መንግሥት እንደሆነች ከመገፋቷ የተነሳ መጥሙቅ ዮሐንስን በግፍ እንዳሰሩት የምንረዳበት ሁኔታ ነው ግን ይህም ብሎ ኢየሱስ አላቆመም ከዛ ሲናገር ማለት ግፈኞች ይናጠቋታል አለ ምን ማለት ነው በላ ቋንቋ ኢየሱስ እኔንም አይምሩኝም አለ ግን ግፈኛ የሆኑ ይናጠቋታል አዲሱ ትርጉም ላይ ምን የሚያገኛትም ብርቶች ናቸው ይላል ስለዚህ ብርቱ የሆኑ በዚህ መንግስት ስርዓት ውስጥ የነሱ የሆነውን ወይም ደግሞ የሚያስፈልጋቸው ነገር ይናጠቃሉ የእግዚአብሔር መንግስት ስለሆነ ብቻ ዝም ብሎ የሚለቀቅ የሚገዛ አይደለም ይሄን ነገር እንደም ኢየሱስ ክርስቶስ መናገር የነበረበት ብሎ ነው የእግዚአብሔር መንግስት ሁል ትገዛለች የሚል ነበር መሆን የነበረበት እንደዚህ አላለንም ትገፋለች አለ በዚህ በምትገፋ መንግስት መካከል ብርቱ የሆኑ ሀያል የሆኑ ይናጠቋታል እንግዲ ዘ ''ቴክት ቴኪት ባይ ፎርስ ይላል ግፈኛ የሆኑ ሀይለኛ የሆኑ ብርቱ የሆኑ እች የምትገፋውን መንግስት ምን ይላሉ ይናጠቃሉ ያስለቅቃሉ ከዚህ ውስጥ ኢየሱስ ክርስቶስ ጌታ ነው የሚገርሞ ይሄ በግሪኩ ላይ ግፈኛ የሚለውም ቢያስቴስ ይለዋል ቢያስቴስ ማለት ጠንካራ ብርቱ ማለት ነው ግን ይሄ ቢያስቴስ የሚለውን ሲተረተረው ሲያብራራው የሚገልጽበትን መንገድ አለ እንደዚህ ይላል ቢያስቴስ ማለት ወይ ደግሞ ግፈኛ የሚለውን ሲያብራራ የሚልበት ምንድን ነው ልዩ አቋም ያላቸው የተሰጣቸውን ሁሉ የማይቀበሉ የሚፈልጉትን የሚያውቁ የነሱ የሆነውን የማያስነኩ የተገባቸውን ሁሉ የነሱ የሆነ ሁሉ እስኪያገኙም የሚታገሉም በሽንፈት የማይቆሙ ማለት ነው ግፈኛ የሚለው ስለዚህ ኢየሱስ ክርስቶስ ይህን ነገር ሲናገር ምን እያለ ነው ቢያስቴስ ሲል ምን እያለ ነው ልዩ አቋም ያላቸው የተሰጣቸውን ሁሉ ዝም ብሎ የማይቀበሉ የሚፈልጉትን በአግባቡ የሚያውቁ የነሱ የሆነውን የማያስነኩ የተገባቸውን ሁሉ የነሱ የሆነው ሁሉ እስኪያገኙ ድረስ የሚታገሉ በሽንፈት የማይቆሙ ማለት ነው እነዚህ አይነት ናቸው ምንም የሚሉት የሚናጠቁ ወይም ደግሞ የሚያገኙት ስለዚህ የእግዚአብሔር መንግሥት ስለሆነች ብቻ ዝም ብላ ትመጣለች ማለት አደለም ስለዚህ ትገፋለች የሚለው አንድ የሚያሳየን ነገር አለ በተቃርኖ የቆመ ኃይል በተቃርኖ የሚሰራ ሀይል እንዳለ ማሳያ ምልክት ነው የእግዚአብሔር መንግስትን እንጂ በዚች ምድር ላይ በምኖርበት ምድር ላይ እችን መንግስት ሊገፋ የሚችል አሰራርና ሀይል እንዳለ የሚጠቁም ነው ለዚህ ነው ግፈኛ አስፈልግም ግፈኛ ያስፈልግበት ምክንያት ምንድን ቃሉ ራሱ በብዙ ትገፋ ላይ ስለሚል መንግስቱ በብዙ ስለምትገፋ መገፋት በተቃርኖ ያለን ኃይል የሚያመልክ ስለሆነ ዝም ብሎ የሚለቀቅ ነገር እንደሌለ ስለሚያሳይ እነዚህ ቢያሴ ሲሆኑ ግፈኛ ይሆኑ ልዩ አቋም ያላቸው የተሰጣቸውን ዝም ብሎ የማይቀበሉ የሚፈልጉትን በአግባብ የሚያውቁ የነሱ የሆነው ነገር የማያስነኩ ማለት ነው ወይ ደሞ የተሰጣቸው ነገር እስካገኙ ድረስ የሚታገሉ በሽንፈት የማይቆሙ ሰዎች ምን ይላሉ ይናጠቃሉ ይወስዳሉ ማለት ነው ኢየሱስ ክርስቶስ ጌታ ነው በመንግስት ውስጥ ያለውት እውነታዎችን ከተረዳን በኋላ የእኛ የሆነውን ካወቅን አገባብለት ያለው ንጥቂያ ማድረግ አለብን ንጥቂያ ያስፈልግ ማለት አለ የሚለው መናጠቅ ያስፈልገው ለምንድን ነው የእኛ የሆነው ርስት የእኛ አሁን የእኛ የምንለው ርስ ዝም ብሎ ወደኛ ስለማይመጣ ነው የኛ የሆነ ነገር የመንግስቱ የሆነ ነገር ከኛ ጋር የተያዘ ነገር በሙሉ ዝም ብሎ ወደኛ ስለማይመጣ ከኛ ጋር ስለማይያዝ ነው ስለዚህ የኛ የሆነ የመንግስቱ ርስ ዝም ብሎ አይመጣም ለዚህ ንጥቀ ያስፈልገው ንጥቀ የሚለው ነገር ደግሞ ምንን ያመለክታል ብትሉኝ የኛ የሆነውን ነገር ለመውሰድ ከፍ ያለ ኃይልን መጠቀም ያሳያል ሰው በቀላሉ የሚሰጠን ነገር አንነጥቀውም የምንነጥቀው ምንድነው አልሰጥ ያለ ነገር በቀላል አለቅ ያለ ጉልበት ሲኖር ነው ይህን ነገር የራስ ለማድረግ የምንጠቀመው ከፍ ያለ ኃይል እንዳለ የሚያሳይ ስለሆነ ነው ኢየሱስ ክርስቶስ ጌታ ነው ስለዚህ እነዚህ ግፈኞች ያልኳቸው ሰዎች የሚያስፈልጋቸውን ነገር በአግባቡ የሚያውቁ ናቸው የሚፈልጉትን ሳይሆን የሚያስፈልጋቸው ሰው የሚያስፈልገው ነገር ሰው የሚፈልገው ነገር ብዙ ነው የሚያስፈልግ ግን ወሳኝ የሆነ ነገር ነው በዚህ ላይ እስቲ ምሳሌ የሆኑ ሰዎችን ልንገራችሁና ይሄን ነገር በደንብ ላብራራላችሁ በጣም የምወደው እግዚአብሔር ቃል ላይ ያለ ይሄ ምንድን ይሄን ቢያሴስን የሚያስረዳኝ ግፈኝነትን መናጠቅን ግፈኞችና ተቋጣል ስለሚል መናጠቅን ይሄ እንደዚህ አይነት መንፈስ ያላቸውን ሰዎች የሚያስረዳ አንድ የመጽሐፍ ቅዱስ ክፍል አለ እሱም ዘፍጥረ 32 ላይ ያለ ነው ይ ዘፍጥረ 32 ስለ አባታችን ስለ ያዕቆብ የሚያስረዳ ነው ያዕቆብ ከላባቤ ከተመለሰ በኋላ መንገድ ላይ ስለተገናኘ አንድ ሰማያዊ አካል የሚያስረዳ ነው ከዚህ የሰማያዊ አካል ጋር ሲታገል እንዴት እንዳደረም ይነግረናል ከቁጥር ሄራ ጀምሮ ያለው ላንበብላችሁ ያዕቆብ ግን ለብቻው ቀረ አንድ ሰውም እስከ ንጋ ድረስ ይታገለው ነበር እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ የጭኑን ሽሉዳ ነካው ያዕቆብም የጭኑን ሽሉዳ ሲታገለው ደነዘዘ ከዛ የሚታገለው ሰው እንደዚህ አለው እንዲህም አለው ሊነጋጋ አቀላልቷልና ልቀቀኝ አለው እርሱም ካልባረከኝ አለቀም ምን ማለት ነው እነዚህ ግፈኞች የሚፈልጉትን አውቀው እስኪያገኙ ድረስ ምን የሚሉ የሚታገሉ ማለት ነው በሽንፈት የማይቆም ልዩ አቋም ያላቸው ማለት ነው ግፈኛ ማለት ስለዚህ ካልባረከኝ አለቀም ሙሉ ላይ ታግለናል ሹሉዳ ይነክተሃል ማንከስ ጀምር ያለሁ ደንዝዣ አለሁ ሹሉዳ ነው የሚለው ግን አለ በቃ ነግቷልና እስቲ ልቀቀኝ ሊድ ሲለው አትሄድም አለው አትሄድም አለቅህም የምፈልገውን አውቅ ያለው በአንተ ውስጥ አንድ ነገር አለ በረከቴ አንተ ውስጥ ነው ያለው ካልባረከኝ አልቅህም አለው እንደዚህ ነው ግፈኞች ይናጠቋል ማለት እንደዚህ ነው በቃ የነሱ የሆነበትን ቦታ የነሱ በረከት የነሱ ነገር ያለበትን ነገር ተረርተው ወይም ቦታ ሁኔታ ተረርተው እስኪያገኙ ድረስ የሚታገሉ ማለት ነው በሽንፈት የማይቆሙ እሺ ብለው የማይቀመጡ በጌታ በኢየሱስም ይሄ ቀባት ነው የመንፈስ ያገኛችሁ እንደዚህ አይነት ልብ ይሁንላችሁ እንደዚህ አይነት ሰዎች ናቸው በእግዚአብሔር መንግስት ውስጥ አሸናፊ ሆነው የሚወጡት በእግዚአብሔር መንግስት ውስጥ ነገሩ ስላለ ብቻ ዝም ብሎ በሰዓት ላይ ቀርቦ አይመጣለንም ለዚህ ነው ኢየሱስ ሲናገር ግፈኞች ይናጠቋት ወይም ኃይለኞች የራሳቸው ያደርጓታል ያለ ከዛ እንደዚህ አለው እንዲህም አለው ስም ማን ነው አለው እርሱም ያዕቆብ ነኝ አለ ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም ከእግዚአብሔር ከሰውም ጋር ታገር አሸንፈሃልና ያዕቆብም ስምን ንገር ብሎ ጠየቀው ከእንደገና እርሱም ስሜ ለም ጠይቃል አለው በዚህም ስፍራ ባረቀው ያዕቆብም እግዚአብሔር ፊት ለፊት አየው ሰውነቴም ድናቀር ሲል የዚያም ቦታ ስም ጵንኤል ብሎ ጠራው ጵንኤል የሚለው እንደዚህ ብዬ የግፈኞች ስፍራ ማለት ነው በትግል ውስጥ በረከትን ማስለቀቅ ብዬንማምነው እኔ የምጠራው እንደዛ ንኤል ማለት ነው ንኤል ብሎ የጠራው ዝም ብሎ አለ በረከቱ የመጣለት አለቅም ብሎ ነው ይሄኔ ነገር አልለቅም በአንተ ውስጥ የኔ በረከት አለ በአንተ ውስጥ የኔ ክብር አለ በአንተ ውስጥ የኔ ኪዳን መገለጥ አለ ስለዚህ ህ ነገር እስካገኝ ድረስ እኔ ምን አለም አለቅም በዚህ ሁኔታ ነው በረከቱን ያስለቀቀው ለዚህ ጵንኤል ብሎያም ቦታ የጠራው እንደዛ ነው ኢየሱስ ይባረ ሁለተኛ ደግሞ መጽሐፍ ቅዱስ ላይ በተለይ የፎስ አገልግሎት ሁል ያለንኛርችላሱን ሳገለግል እምጠቅ እምጠቅሰው ነው ሁ የምናገረው ጠቅስ ነው ዘመንን የተሻገረ ወይም ደግሞ ኪዳንን አልፎ የሄደ ጠቅስ ነው ይሄ ማቴዎስ 15 ላይ ያለ ቃለው ከቁጥር አንድ ጀምሮ ያለውን አነብላቸዋለ ሱስኢየሱስም ከዚያወጦ ወደ ጢሮስ ወደ ሲዶና አገር ሄደ እነሆም ከናናዊት ሴት ከዚያ አገር ወጣ ጌታ ሆይ የዳዊት ልጅ ማረኝ ልጄን ጋኔን ክፎኛ ይዞታል ብላ አስተውሉ የተጠቀመችውን ቃል ተጠቀሙ ጌታ ሆይ አንደኛ ማነቱ የተናገረችው ሁለተኛ የዳዊት ልጅ የሚለው ምድነ ዘሩን የዘር ግንዱን የተናገረችው የአይነ ስውር ኢየሱስ ክርስቶስን ያስቆምበት ድምፅ የዳዊት ልጅ ማረኝ በሚል ነው ይሄ ድምፅ የተለመደ ድምፅ ነው ይሄን ሰምቶ ኢየሱስ ክርስቶስ ዝም አይልም ይቆማል አንደኛ ጌታ ሆይ ነው ያለችው ሎርድ ጌታ ሆ አለችው ሁለተኛ ደግሞ የዳዊት ልጅ ሆይ አለችው ሶስተኛ ማረኝ አለችው መማር ደግሞ የእሱ ስራ ነው የተለመደ ነው እዚ አንተ ጌታ የዳዊት ልጅ ደግሞ ማረኝ አለችው ማንነትን አውቃለሁ ዘርህን አውቃለሁ ሁለተኛ ስራህን አውቃለሁ አለችው እነዚህ ሶስት ነገር በሱ ላይ ጠቅሳ መልሱ ግን ተመልከቱ እርሱ ግን አንዳች አልመልስለትም ከዚህ በላይ የሚያም ነገር አለ በቃ ዝም አላት ኢግኖር አደረጋት በቃ እንዳልሰማት ሆነ ያ ብቻ አይደለም ደቀ መዛሙርቱም ቀርበው በኋላችን ትጭዋለችና አሰናብታት እያሉ ለመኑት የሚያሳየ ምንደው ጩኸቷ ከፍ ያለ እንደሆነ እነሱም ደግሞ ጩኸቱ ጩኸቷ ረብሸቸው ደግመ አግመው እንደጠየቁ በቃ አሰናብትልን አሉ አሰናብትልን ጩኸቷ ከባዱ ነው አላ አሰናብታት አሉ እርሱም መልሶ እንደዚህ አለ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ ይሄ ደግሞ በጣም ከባድ ነው ከሱ ዘንድ ምህረት እንዳለ ከሱ ዘንድ ፎስ እንዳለ ከሱ ዘንድ ንጻነት እንዳለ አውቃ ጠይቀው ሱ ደሞ አላት እኔ ላንቻ አልመጣው ለከናናዊት ሴት አልመጣውም ይላል ለአዛብ አልመጣው ምን ማለት ነው ይሄ የሕግ ዘመን ነው በጸጋ ዘመን ነው ለሁሉ የሚሆን ፈውስ የተለቀቀው በሕግ ዘመን ላይ በዛ ዘመን ላይ ለሁሉ የሚሆን ኪዳን አልተገለጠም ኢየሱስ ክርስቶስ ገና አልሞተም እዚ እውነቱን ነው የሚያወራው ኡነቱን ነው የነገራት ያለው ለሁሉ የሚሆን የኪዳን ስራ ስላልተፈጸመ ሁሉ አይፈወስም ነበር ስለዚህ ላንቼ የሚሆን ፈውስ የለኝም እያላት ነው እሷ መጣ ጌታ ሆይ እርዳኝ ያለ ሰገደችለት አሁን ደግሞ አስተብሎ እርዳኝ ያለ ሰገደችለት ይሄ ደግሞ ወርሺፕ ነው አምልኮን የሚያሳዩ እያመለከች ነው የጠየቀችው ከዚህ በላይ ምን አለ እርሱ ግን መልሶ የልጆችን እንጀራ ይዞ ለብልጆች መጣል አይገባም አለ እንግዲህ የልጇን የታመመባት ልጆ ምን እያለ ነው ብለ ቋንቋ ልጅሽ ቡችን ላይ ያለ ነው በቀ የውሻ ዘር እንደማለት እኮ ነው ይህ በጣም የሚከብድ ንግግሩ ከባድ ነው በጣም ከባድ ንግግር ነው የተናገራት የእሷ ግን አቋም ነው የሚገርመኝ ኔ አልፈውስም እኔ ለእስራኤል ልጆች ነው የመጣሁ ለጠፉት የእስራኤል በጎች እንጂ ለአዛብ አልመጣሁም ለከናናይ ሴት አልመጣሁም ሁለተኛ ደግሞ እኔ የልጆችን ጀራ ስጄ ለብችሎች አልሰጥም ማለት እንደዚህ ያልኳችሁን ግፈኛ የሚባሉት እነዚህ ቢያስቴ ሰዎች የሚፈልጉትን እስኪያገኙ የእነሱ የሆን ነገር እስኪቀበል ድረስ የማያቆሙ በሽንፈት የማይቆሙ የተሰጣቸው ነገር ሁሉ እሽ ብለው የማይቀበሉ ማለት የተሰጣቸውን የተሰጣቸው ሁሉ አይቀበሉ የሚያስፈልጋቸውን ያውቃሉ ኢየሱስ ጌታ ነው ያንን እስኪያገኙ ድረስ የሚታገሉ ማለት ነው እቺ ሴት ግፈኛ ነች ብርቱ ነች ማለት ነው ለዚህ ምን አለችው እርሷ ማሁን ጌታ ቡችሎች እኮ ከጌታቸው ማጅ የወደቀውን ፍርፋሬ ይበላሉ አለች በጣም የሚገርም እኮ ነው እኔ የምፈልገው ቡች ለመባል አለመባል አይደለም ዋናው ነገር ከጌቶች የሚተርፈውን ቡችሎች ይበላሉ ምን ማለት ነው ጌታ የሚበላው ዳቦ ውስጥ ያለ ማንኛውም ነገር ፍርፋሪ ውስጥ አለ ቁም ነገሩ እኔ ፖዚሽን ያደለም ለውጤ ነው የምፈልገው ነገር አንተ ጋ ያለው የልጅ ለውጥ ያለው አንተ ጋ ነው ሌላ ለውጥ ያመጣልኝ የለም ስለዚህ ለውጥ እስካገኝ ድረስ አልመለስም የሚል አቋም ነው ይሄ በሙሉ ተብላ አልተመለሰችም ግፈኞች ማለት እንደዛ ነው ዘሬ የተነካብኝ ጾታ የተነካብኝ እንትን የተነካብኝ የማይሉ ፊት ጠቆረብኝ ብሎ የማይመለሱም የሚፈልጉትን እስኪቀበሉ ድረስ የሚታገሉ እነሱ ናቸው ግፈኞች ማለት ሲያባሯቸው አባረውኛል ብለው የማይሄዱ ለውጣቸውን እስኪቀበሉ የሚፈልጉትን ነገር እስኪያገኙ ድረስ የሚታገሉ ናቸው ግፈኞች ማለት ለዚህን አልኳቸው እንደዚህ አይነት ሰዎች ናቸው ምን የራሳቸው የሚያደርጓት እዚህ እኛም በዚህ አይነት ሁኔታ ነው ከእግዚአብሔር መንግስት ውስጥ ያለን የእኛን ርስት ነገር መቀበል ያለብን እንደዚህ አይነት መንፈስ መቀበል አለብን ለዚህ ኢየሱስ ክርስቶስ መልሶ አንቺ ሴት እምነትሽ ታላቅ ነው አለ እንደወደርሽ ይሁንልሽ አላት ልጇም ከዛ ሰዓት ዳነች ይላል ይህን ብሎኛል ቡችላ ብሎኛል እንደዚህ ብሎኛል በብቴር ኖሮ ልጇ አይፈወስም ነበር ወይ አትፈወስም ነበር የልጅዋን ፎሴ ተቀበለችው በእንደዚህ አይነት በግፈኝነት አቋሟ ነው ልዩ አቋም በመያዟ ነው የምትፈልገው ነገር ታውቃለች ማንጋ ትረዳለች ዝም ብላ አኩርፋ ትመለስም ግፈኞች እንደዛ ናቸው የሆነ ቦታ ሄደው የነሱ ጉዳይ ባለበት ቦታ ላይ አልቀሱ አይመለሱም ሰው አይመለሱም የጻድቅ ሰው ጸሎት በስራ ጅግን ኃይል ታደርጋለች እንጂ ቢለው የጻድቅ ሰው እንባ አይልም ከማልቀስ ይልቅ ጸሎትን የሚያስቀድሙ የነሱ ነገር እስኪመጣ ድረስ የሚታገሉ ልዩ አቋም ያላቸው በዛ አቋማቸ ላይ የጸኑ ያን ነገር ይዘው እስኪመለሱ ድረስ የሚታገሉ ማለት ነው ለዚህ ነው ግፈኞች ማለት ልዩ አቋም አላቸው የተሰጣቸውን ዝም ብሎ አይቀበሉም ዞርበይ ብሏ ተሶ ዞር አለል ማለት እየሰገደች ንግግሯን ትመርጣለች የምትፈልገው ነገር እስክታገኝ ከማኩረፍ ይልቅ ወይ ስላንቴ ሰማውት እኮ ሌላ ነበር ስለ ስላንቴ የተነገረ ሌላ ነው ደግ እሩ ቸርነት ስትባለ ሰማውት ታዲያ የታል ቸርነት ምናም ብላ ንግግር አልቀየረች ይሄም በሙሉ እያላት ልጅሽን አልፈውስም እኔ ልጆች እንደ ውስጥ ለቡችን አልሰጥም ይ በተለይ በእስራኤል ባህል ውስጥ ውሻ ቡች ለሚለው ነገር በጣም ከባድ ቃል ነው ይህን ከባድ ቃል ኢየሱስ እየተጠቀመባት እሷ ግን ያለች አንተ የፎስ ጌታ ነ አንተ የለውጥ ጌታ ነ በአንተ ውስጥ የልጅ ለውጥ አለ እኔ አልመለስም አለች አልመለስ ምንም በለኝ እንጂ እኔ የምፈልገው ነገር ሳለይዝ የምመለስ ሰው አይደለውም አለች ይህን አቋሟን አይቶ ኢየሱስ ያለ እምነትሽ ታላቅ እምነትሽ በጣም ኢየሱስ በጣም የተገረመባት ለምን ይሄን በሙሉ ተብላ ያልተመለሰች የምትፈልገውን ነገር ለመቀበል የታገለች ከዛ የምትፈልገውን ነገር ይዛ የሄደች ሴት ነች ለዚህ በሽንፈት ምን አትል አትቆምም አይሆንም ስትባል ወይ አልሆነም ብላ የማትመለስ ነች ወገኖች ለሁላችሁ ምክሮ ይሄን ነው የምትፈልጉት ነገር ያለበት ቦታ ላይ ነገሩ እንዳትቀበሉ የሚከለከል ሀይል ባለበት በዛ ሁኔታ ላይ እናንተ ግን ተናጣቂ መሆን አለባችሁ ከፍ ያለ ኃይል መጠቀም መቻል አለባችሁ በጸሎት የማደክሙ የምትፈልጉት ነገር እስኪለቀቅ ድረስ ከመጸለ የማደክሙ አንዳንድ ሰው ትንሽ ይጸልይና በቃኝይላል እግዚአብር አልማኝ ነገር አልተቀየረም ይላል ግፈኞች ግን እዛ አይደሉም በቃ የሆነ ነገር እስኪገለጥላቸው ድረስ ምን ይሉ ይታገላሉ ዳንኤል እኮ በጸልየ በጀመረ በዛ ሰዓት ነበር መልሶ የመጣው ግን ይገዳደር ነበር ይል ስለነበር እ አላቆሙ 21 ቀን ቀጠለ ስለዚህ ግፈኞች ነገር እስኪለቀቅ ድረስ የሚወስደውን ሰዓት ይውሰድእንች አያቆሙም አያቆሙም ለዚህ ነው ሀያአንድ ቀን የዳንኤል ጸሎት የሚባለው እኮ የመጣው ሀያአንድ ቀን ልጹም ብሎ አይደለም ለውጡ እስኪመጣ ድረስ አለመቆሙን የሚያሳየው ስለዚህ ለውጣችሁ እስኪመጣ ድረስ የማትቆሙ ሁኑ የምትታገሉ ሁሉ ኢየሱስ ክርስቶስ ጌታ ነው አይ በቃ ይ ዛሬ ተንበረከኩ በቃ ባይሰማይን ነው ነገሩ ባይሆን ነው አትበሉ ግፈኞች እንደዚህ የሚሉ አይደሉም እስከ መጨረሻው ድረስ የሚታገሉ ነገሩ እስኪገለጥ ድረስ የሚሄዱ የሚፈልጉት ነገር እስኪመጣ ድረስ የሚሄዱ የሚዘረጉ ጸሎታቸውን አያውቀውም ጸሎት ብለውም ቢታላቸው እጾም ይጨምራሉ የሆነ ቢሮ ሄዶ ሲከለከሉ አኩርፎ አልቀሱ አይመጡም የኔ ነገር ይ አይሉም አይሆንም አይል ኖ ኖ ኖ በዘር ቢመጣባቸው በጾታ ቢመጣባቸው በምንም ቢመጣባቸው አያቆም እሱን አይሰሙም የሚፈልጉት ነገር እስኪልቀቅ ድረስ ይታገላሉ የሚፈልጉት ነገር በእጃቸው እስኪገባ ድረስ ይታገላሉ የሚጠብቁት ተአምር እስኪገለ ድረስ ምን ይላሉ ይታገላሉ እነዚህ ናቸው ግፈኞች የሚላቸው ኢየሱስ ክርስቶስ ይናጠቋት አላለም የእግዚአብሔር መንግስት ራሱ የራሳቸው የሚያደርጉ እንደዚህ አይነት ተናጣቂ መንፈስ ያለባቸው ግፈኞች ናቸው ወገኖች እናንተም በእንደዚህ አይነት በተናጣቂነት መንፈስ ግፈኛ ሆናችሁ የእናንተ ነገር አስለቅቁ ዝም ብላችሁ አታልቅሱ አሎንም ብላችሁ አትመለሱ እንዴ ኤኮ የአባቶቻችን መንፈስ እንደዚህ ያለ አባታችን ይሳቅ ያደረገውን ተመልከቱ ጉድጓድ ቆፈረ ይላል ቆፈረ ጠላቶች መጠው ደፈኑበት ይላል አይ በቃ የኔ ነገር ደፈኑ ብሎ አላቆመም። ግፈኛ እንደዛ ነው በቃ የሆነ ቦታ ላይ አይሎን ሲለው የሆነ ቦታ ላይ ሄዶ ደግሞ ይጀምራል ኢየሱስ ክርስቶስ ጌታ ነው ደግሞም ቆፈረ መጠው ጠላቶችም ደፈኑበት ይላል አሁንም ደግሞ ቆፈረ አሁንም መጠው ጠላቶች ደፈኑበት ይላል ረሆቦት እስኪ ድረስ ማንም ሊደፍነው የማይችል መስፋት እስኪ ሆነ እሱ መቆፈሩን አላቆምም አሁንም ላልለው መቆፈራችሁን አታቆሙ የሆነ ቦታ አለውንም ተብላ አሎንም ተብላችሁ የሆነ ቦታ ላይ ሞክራችሁ አቀጣችሁ ስራ ሊሆን ይችላል ቢዝነስ ይችላል አገልግሎት ሊሆን ይችላል ግፈኞች ይናጠቃሉ በ እነሱ የሆ ነገር እስኪመጣ ረስ ይታገላሉ አይ ዚህጋ አልሆነልኝ ብለው አቆሙ የሆነ ከተማ ላይ ካልሆላችሁ የሆነ ከተማ ላይ ሂዱ የሆነ ሰፈር ሰር ላሆ ገ ላ ልሆላሁ ሆነ አገር ላይ ሂዱ ከመሞከር አታቁሙ ግፈኞች የሚፈልጉ ነገር እስኪገል ድረስ የሚታገሉ ናቸው እኔ አምናለው ይህን ስና ገር በብዙዎቻችሁ ውስጥ ሊያነሳሳ የሚችል የእግዚአብሔር መንፈስና እውነት እየገባ እንደሆነ ልዩ አቋም እያዛችሁ እንደሆነ አምናለው እኔ በጌታ በኢየሱስም በኪሳራ ደክማችሁ በሽንፈት ደክማችሁ ያቆማችሁ ሰዎች ከዚህ በኋላ ከእንደገና የምነሳ ዘመን ይሆንላቸዋል እኔ እንደ እግዚአብሔር ሰው እናገራለሁ በዙሪያችሁ ያለ ይበተናል እናንተ ግን ልዩ አቋም ይኖራችሁ ልዩ መንፈስን ልዩ አቋምን ይዛችሁ ተነሱ በጌታ በኢየሱስ ክርስቶስ እና ስልጣን የድል ዘመን ይሆንላቸዋል ረሀቦት ይመጣላቸዋል የምትፈልጉትን ተአምርና ፎስ መቀበል ይሆንላቸዋል የሆነ ቦታ ሄዳችሁ ስለተጸልላችሁ የምትፈልጉት ተአምር ስላልሆነ አይ የእኔ ተአምር የለም አትበሉ። እንደ ጽዮን አትናገሩ እግዚአብሔር ትቶኛል ረስቶኛል አትበሉ ግፈኞች እንደዚህ አይነት ነገር አይቀበሉ ኢቭን መለኮታዊ ድምፅ እንኳን ተረስተሻል ቢሎ አትረሳም ይላሉ ለክቺ ሴት እንዳለች አልሰጥሽም እያላት አይ እምቀበልበት መንገድ አለ ከጌቶች የተረፈውን ቡችሎች ይበላሉ አለች እንደዚህ አርጋ ነው ተቀበለ ይሄደችው በየትኛው ማቅጣጫ ላይ የተከለከላችሁት ነገር እንዳለ የምታምሉ ሰዎች ይታላችሁ ዛሬ በግፈኝነት መንፈስ በዚህ አይነት ልብ የእናንተ የ ነገር መቀበል ይሆነላችሁ እኔ ስም ከናንተ ጋር ጸልያለው ካላችሁ በትነገር የምትወጡበት ነገራችሁን የምታስለቀቁበት ቅባትና አስተሳሰብ በኢየሱስም በእናንተ ላይ ይሁን ሐሳባችሁን ቀይሮ አይምሯችሁን ቀይሮ ልቦናችሁን ቀይሮ የእግብሔር ጸጋ ደግሞ ያግዛቸዋል የእግአሔር ክብር ይረዳቸዋል በጌታ በኢየሱስ ስም የነገሮች መነሳት የክብር መገለጽ ዘመን ይሆነላችሁ። እርግጠኛ ነኝ ምስክርን ትሰማለሁ ከዚህ ድምፅ በኋላ ነገራችሁ ተቀይሮ ህይወታችሁ ተቀይሮ ስለምትነሱ አገልግሎታችሁ ተቀይሮ አዲስ አገልግሎት ጀምራችሁ በክብር መገለጥ ሆኖላችሁ አዲስ ትርፋማነት ውስጥ ገብታችሁ በክብር ተገልጣችሁ ስለማያችሁ እዚህ ስር ባለው ስልክ ቅጥር ለመመስከር ተዘጋጁ እግዚአብሔር ይባረክ እወዳቸዋለሁ ጌታም ይወዳቸዋል እናንተን በልዩ መንፈስ መነሳት ይሆንላቸው የእግዚአብሔር ሰላም በእናንተ ላይ ብዛ ሻሎም ብያለሁ